Maka gofta kenya, Yesus Kristus in nagana singgafatta nagang Kristus Yesus hunduma kesan duka tau. Wakayo gari ayro hunduma. Wakayo in jijjiramu. Sena namutasa, sena julli sagaru ni jijjira. Garani wakayo tifatau. Waka sarranu gae, galani safatau. Bageta wa Yesusum salamila choallo. Zareni adarrase geta simu ye tabarake ye takadase yuhun. Tabaraku. Wakayo sina ebbisu ebbifama. Minna malkawu amalat gizabihir malkamna. Kifu kandammo mashashagyana. Wakani wake fannu garita. Kuya gidrati moddu wakannati. Galani wakayo tifatau. Ye geta simu ye tabarake yuhun. Arradubbi wakayo kanwadini dallu. Farsa dawit. Ibbafshan. Toko di angka jahat tidak lagi cut. Zari minna yo, yekzawir kal. Masmur, matu amis, andis kasih desten naya allah. Tabaraku, mukaan dia nama tachu. Salablan nanti yun. Bagaimana ganu ftani, wakayu senai pisu. Dubicen ini dubisa kasih, maka gufta Yesus Kristus itu. Mata durensa wanta ding kisisa wakayo sabasatif gode jeda. Wakayo ngalate pada makasa wa mata. Kocha sa sabah undu maa kisati beksisa. Isa farfanta. Sagale miya farfanatin. Isa jajata. Waya hojisa isa ding kisisa. Undu mati hima. Maka isa kulkulu of jaja. Geran warra wakayo nbarbadani agamadu. Wakayo angkosa koratta. Iron tu mas fulla sabar pada tak. Waji ding sisa ini wajib. Milik kita ini argisis. Firdi ini kenusia ada tak. Isin sanyin wajib tota Abraham. Isin leman Yakob wari sa fuamtan karena ada tak. Wakayo tip kerana kuda nato. Ya kita semua tawar rakyat. Asmura Dawit, Matua Mist, Zabirin Amaskinu, Simonim Turu. Taispum Sraun Auru, Tak Anyulati, Zamirulati. Tamiratunim Tanagaru. Bakidusimu Tawadadu, Ziabihir, Yemifalik Lip Des Sibalau. Ia kita semai parak. Wakayo senai bis. Walin kerana itu bikan ati debar. Sekalian udah si kaling gawalin. Zaberin din nageran. Wakayo kerana itu batu. Gofta wakala faul fat. Ia semai mender kita zaber. Tamaskin tabarak. Sila ni sila wakin oce tabarak. Waya ko waya bolot aku tiful fat. Kulkulu udah bisa galake nu flat. Eh nink dus kaling bagi tawa Yesus tanager. Anda ni sama us jorajini kafati. Setin nagar ini ni sama. Yahudi ribat tak ada gain. Kerjaan si kewakaranu faruf. Ayah ni kewakaranu faba yaitu. Bagi tabah Yesus Kristus semselatan Yesus alati. Yesus kulut alati. Bagi Kristus Yesus semu yaitu gayun. Amla katina bata cing kedus semu. Haleluya. Berkati kalaika sama illak ake. Lene lewa genoce. Waka yogufta ulkulun mak ake. Eba kesa wakarra toko kenyarat angkalasi. Dina kan amor mukana dulu, duma amor kuti. Dubi kan af, dina kan teh, dubi kan agau daf, dubi kan agofta akan agenye. Fanati fabolota kuti kamor muk ayah Yesus Kristus in karukuta mehatau. Kul kulun dubi ke toko kenyati fatau. Bagi tawa Yesus, amen. Wakayo garida, wakayo gudaras, galan wakayo tifatau. Asirati. Namni waqayyoodha Daawit abban farsaa kanaadha waqayyoon galateeffadha maqaa isaas waammadha jedha. Egzaabeeriin amasginu simuunim xiruu ilaal. Waqayyoon galateeffadha maqaa isaas waammadha. Egzaabeeriin amasginu simuunim xiruu. Egzaabeer min igabbaal misgaanaa igabbaal waqayyootiif maaltu ta'a galatootu ta'a. Wakayon galate fata orimutan nosa kapten.
እግዚአብሔርን አመስግኑ። የእግዚአብሔርን ሥራ መጣቁ። እግዚአብሔር የረዳቸው የጠበቃቸው እግዚአብሔርን አመስግኑ። ወርዋቀዩ ሲንገርጋሪ ወርዋቀዩ ኢሲምባዲ ክራውንዳን ሲንገርጋሪ ዋቀዩን ገለተ ይፈዳ ነሙሲኒ ቪኒሚን ሲኑ ገለተ ይፈዳ ማነከሰን ከሰት ማልሲኒ ፍገደ ዋቀዩ ገለተ ይፈዳ አባን ፋርሳ ካና ከዘሬ ድበታቹ ዋቀዩን ገለተ ይፈዳ መስሙረኛው እግዚአብሔርን አመስግኑ ሲሞንም ጥሩ ይላል ኢሳ ዳቫጋንቶ ሃሌሉያ ኢየሱስ ክርስቶስ ጎፍታ ዋቀዩን ገለተ ይፈዳ መቃሳስ ዋማጣ ጎቻሳ ሰበው እንዱማ ከሰቲ በክሲሳ ዋዋቀዩ ኢሲኒፍ ጎዴ ነማ እንዱማ ከሰቲ ዳሎተ ከሰቲ በክሲሳ ጫሉ መንጀሪና ጀራ ገራኖር ዋቀዩን በርባደተኒ አገመዱ ሰጀዱራ ማታዱሬን እግዚአብሔርን የሚፈልግ ልብ ደስ ይበለው ለና አርስቱ ማለት ነው እግዚአብሔርን የሚፈልግ ልብ ደስ ይበለው ለምን ሲባል እግዚአብሔር ሲገኝ ሁሉ ነገር ይገኛል ዋቀዩን ወሪ በርባደተን አገመደን ማሊፍ ጀና ዋቀየሮ አርገም እንዱ ማታርገም ነጋኒን አርገማ በቆናኒን አርገማ ትሬኒን አርገማ አርገሙ ዋቀዮ ማለጅረኝን ጅሩ ህይወት በእግዚአብሔር መገኘት ብቻ ይገኛል እግዚአብሔርን አመስግኑ ሲሙንም ጥሩ ስራውንም አውሩ ድንቅ ስራውን እሱ የሰራ ያገሳቸውን እግዚአብሔርን ተነጋገሩ ከርስባሳቸው ጋር ወሊን ድበዳ ዋዋቀዩ ሲኒፍ ጎዴ ቅርጋርሳ ሲኒፍ ጎዴ ወሊናሳ ወሊቲማ ሃሌሉያ ለርስበርሳቸው ተነጋገሩ እግዚአብሔር የረዳቸው እግዚአብሔር ያደረገላቸውን ምረት ተነጋገሩ ሰፋር ፈጣ ሰገሌ ሚያ ፈፈናቲን ሰጀጀጣ ወይ ኦጂሳ ሰድንቅሲሳ እንዱማስ ሂማ ፈርፈጣ ኦጂሳ ሰድንቅሲሳ ዱበጣ ዘምሩ ኢየሱስ ስራ ዘምሩ ኢየሱስ ክርስቶስ ጌታ ነው የእግዚአብሔር ስራ አስደናቂ ነው አስገራሚ ነው ወጂን ዋቀዮ ድንቅሲሳ ወንቲና ማድንቅሲሱ ዮጅራቴ ወጂ ዋቀዮት የሚያስደንቅ ነገር ካለ የእግዚአብሔር ስራ ብቻ ነው ተቀኙለት ዘምሩለት ተቀኙለት ዘምሩለት ለማን ለእግዚአብሔር ፈርፈጣ ገለቴ ፈርፈጣ ዋቀዮን ማሊፍ ወጂ ሳድንቅሲሳ ያደጣቲ የኢየሱስ ስራ ድንቅ ስራውን ምራቱን ቸርነቱን ያስታውሳቸው እግዚአብሔርን አመስግኑ ይላል አስሙራኛው ኢሳፋር ፈጣ ሰገሌ ሚአፋር ፈናቲን ሰጀጀጣ ሃሌሉያ ዋቀዩን ጀጀጣ ሚአፋር ፈናቲን ሜሻፋር ፈናቲን ኦፊኬሰን ዱዋዩሚት ሜሻይቲን ፋርፈተን ካሳቲ ኪቦርዲዳ ቀበሮሩ ይሩኩታ ዲበርኩታ ፈርፈዳ ክራራርኩታ ፈርፈዳ ሀርከገዘን ወልትርኩታ ፈርፈዳ ማሊፍ ዋቀዮ ዋን ድንቅ ሲሳስኒ ፈጀቴራ ዋቀዮ ድንቅ ደሆጂንሳ ዘምሩለት ተቀኙለት ይላል እግዚአብሔር ማለት ነው የጌታ ስም ይባረክ ለቆብስ ሰዲራ መቃሳ ሰቁልቁልዳን ኦፍጀጀ ገራን ወረዋቀዩን በርባደኒ አገመዱ በቅዱስ ስሙ ተዋደዱ እግዚአብሔርን የሚፈልግ ልብ ደስ ይበለው ይላል ሃሌሉያ አቦ ደስ ይበለው እግዚአብሔርን በመፈለግ ደስ ይበለው ደስታ በእግዚአብሔር መፈለግ ውስጥ ይገኛል ገመቹኒ ዋቀዩን በርባዱ ከሰጠ አርገማ ቢየለፋ ከነ ከሰተነ ሞኒ ዋኒ ሳንገመች ሰው አይዱ በርባዱ ደንደው ገሩ ገመቹ ነጭ ከሰንጅሩ
ኦሳንገም መጭውርቃንገም መጭዋቀየን በርባዱ ከሰጅራ ሰው ለመደሰት ሰላም ለመፈለግ በዚህ ምድር ላይ ሲመላለስ የሚፈልገው ነገር ይኖራል። ሰላምና ይረፍት በረከት ለመፈለግ በዚህ ምድር ላይ ሰው ይመላለሳል፣ ያስባል፣ ይለፋል። ግን እግዚአብሔርን በመፈለግ የሰው ልብ የሚደሰት እግዚአብሔርን በመፈለግ ብቻ ነው። እግዚአብሔርን በሚፈልግበት ጊዜ ልባችን ደስ ይላል። እግዚአብሔርን ስንፈልግ እግዚአብሔርን ስናገኝ ሁሉንም እናገኘዋለን። ዋቀዮ ነው የሮ በርባኑ ገራንገኛን ገመደ ዋቀዮ ነው የሮ አርገኑ እንድማዘከ የሰጠርገን ሁንዱም ትዩ ወልት ቀበሜ ዋቀዮ ከሰጠርገ ማይቾ ከለኒ ዋቀዮ ትፋተው መቃኢሳ ቁልቁሉ ኦፍጀጃ ሃሌሉያ መቃሳ ዘቁልቁሉ ኦፍጀጃ እቲ አዳዳ መቃ ዋቀዮ ዘቁልቁሉ ዳን አዳዳ ጀራን ወጂሳ ሰድንቅሲሳ ሂማ ዋው ሃሌሉያ በቅዱስ ስሙ ተዋደዱ። እግዚአብሔርን የሚፈልግ ልብ ደስ ይበለው ይላል። እግዚአብሔርን የሚፈልግ አንደኛ በቅዱስ ስሙ በቅዱስ ስሙ እግዚአብሔር ቅዱስ ነው ወገኖቼ። እግዚአብሔር ቅዱስ አምላካችን ቅዱስ ነው። ቅዱሳን እግዚአብሔር ቅዱስ ነው። ለዚህ ነው ቅዱሳን የተባለ እግዚአብሔር ቅዱስ ስለሆነ በእግዚአብሔር የሚጠሩ የእግዚአብሔር ልጆች የሆኑ ቅዱሳን ይባላሉ። እግዚአብሔር ቅዱስ ስለሆነ ማለት ነው። ከተቀደሰው ከቅዱሱ እግዚአብሔር ስለተገኙ ቅዱሳን ይባላሉ። ኢየሱስ ክርስቶስ ጌታ ነው። ቢሆንም ግን ታላቁን እግዚአብሔርን እየጠራችሁ አመስግኑ ይላል ስሙረኛው። ጉዳ ሰጠይ ዋቀዮ ያደጣት ይሰገለቴ ፈጣ ይሰጀጀጣ ጅራኑ ዋው ሃሌሉያ ገለኒ ዋቀዮ ቲፋቶ ለኮብሳ ፍሪራ ዋቀዮን አንጎሳ ቆረጣ የሮንዱማ ፉለሳ በርባደጣ ዋቀዮን አንጎሳ ቆረጣ የሮንዱማስ ፉለሳ በርባደጣ እግዚአብሔርን ፈልጉ ትጸናላችሁ። ሁሉ ጊዜ ፊቱን ፈልጉ ይላል ቁጥር 4 ላይ። እግዚአብሔርን ፈልጉ እግዚአብሔርን ፈልጉት ትጸናላችሁ። ሁሉ ጊዜ ፊቱን ፈልጉ ሁሉ ጊዜ እግዚአብሔር ሁሉ ጊዜ የሚፈልግ እግዚአብሔር ሁሉ ጊዜ ነው የሚፈልገው። ጻድቅ እግዚአብሔር እሻዳይ እግዚአብሔር ሁሉ ጊዜ ሰው ልጅ ከእግዚአብሔር ጋር መሆን ነው። ምክንያቱም ሰውና እግዚአብሔር አንድ ላይ አንድ ቦታ የነበሩ ናቸው። ነበር ህይወት ከእግዚአብሔርና ሰውና እግዚአብሔር አንድ ላይ ነበር መጀመሪያ ማለት ነው። ሲጀመር ማለት ነው ሰው ሲፈጠር በገነት ውስጥ ነበር እና ከእግዚአብሔር ጋር አብሮነት ነበር ማለት ነው። ከእግዚአብሔር ጋር ንክኪ ነበር የተቀራረቡ ናቸው። ጀልቀበትንም ንገነተ ከሰት ኡማሜ ዋቀዮ ጅኒን ወርትፈኝ ጉዳ ሀሪሮ ጉዳ ተቱር ገነተ ከሰተቹ ካናፊ የሮ ከሚን ለታና ነምኒ አረለቹ አረሞጋ ከኩዋራ ከሰት ገርገር በምሰና ማፍ ዋቀዮ ግዱጅሩ ኢየሱስ ክርስቶስ ሞርት ዴብ ዘራ ዋነተ እጅቻራ ፉለ ሰበር ባደቹ ትሩ ረጅ ረጀቹ ሳዳም ባኔቱ ረሰነት ኢየሱስ ሞርት ዱ ዴብ ሰቹ ሰሉራ ፉደተ መሰና ወልዱካ ዴሙ ወጅናሳው ወጅንዱበቹ ዋቀዮ ጄሮታን ነጋንከ ኛምባየታ ዮዋቀዮ ጅንጅራኔ ሎሊምባየታ ዮዋቀዮ ጅንንጅራኔ ነጋንንጅሩ ከእግዚአብሔር ጋር በሚኒዮን ይበግዜ ሰላም አለን በረከት አለን። ከእግዚአብሔር ጋር መሆናችንን ግን ዓለም ሰይጣን አይፈልግም። ሰይጣንና ዓለም ብዙ ጊዜ ሲማቸው ለምን አንድ ላይ ይነሳል ሲባል ሰይጣን የተጣለ በዚች ምድር ላይ ነው የተጣለ። ቻለም ማለት ነው በክፋት የተወጣጠረች ናት። የክፋት ክምችት የክፋት ጥርቅም ነው። ለዚህ በዚህ ምድር ላይ አሚሮ ያልታደሰ በክርስቶስ ዳግም ያልተወለደ ሁሉ ጊዜ አመጸኛ ነው። ወዶ አይደለም አመጸኛ ዳብሎስ እዚህ ላይ ስለተጣለ ማለት ነው። የዳብሎስ ሎኬሽን ምድሪቱ ላይ ስለሆነ ሁሉ ጊዜ
ጥላቻ አለ፣ መገዳደል አለ፣ ጦርነት አለ፣ ችግር አለ። ለምን ሲባል እሱ ሁልጊዜ በሰው ልጅ ላይ የሚሰብከው ችግር ነው፣ ጦርነት ነው፣ ደም ማፋሰስ ነው፣ ወንድምና ወንድም መገዳደል ነው። ጌታችን ኢየሱስ ክርስቶስ ግን ይሄን ድቀር ምን አደረገ መሰላችሁ? ራሱ መጥቶ እንደ በግ ታረደ፣ የሰው ደም እንዳይፈስ ብሎ ማለት ነው። ስለዚህ ሁሉ ጊዜ ማለት ነው ከጌታችን ከኢየሱስ ክርስቶስ ጋር መኖራችንን ሰይጣን አይወድም፣ ከሱ ጋር መሆናችንም አይፈልግም፣ ደስ አይለውም። እኛ ወደ እግዚአብሔር ቀረብን ማለት ከሱ ጋር ቃል ኪዳኑን አፈረስን ማለት ነው። ኢየሱስ ክርስቶስ መጥቶ እንደገና ቃል ኪዳን አደሰ። የመጀመሪያ አዳም ያፈረሰው እንደገና መጥቶ እሱ ደግሞ አደሰ ማለት ነው። እና አዲስ ኪዳን ውስጥ የገቡ ምንም እንኳን በዚህ ዓለም አመፀኛ ብትሆን ተንኮለኛ ብትሆን በክርስቶስ ደም ውስጥ የተሰወሩ ትውልድ ከዚህ ያመልጣሉ፣ ይሰማሉ፣ አያገኙም። ወገኖች በዚህ ምድር ላይ ስንኖር እኮ ማለት የእግዚአብሔር ሰዎች እንኖራለን፣ ደግሞ የምንሄድበት ቦታ አለን። ጌታችን ኢየሱስ ይመጣለሁ ብለዋል። ዳግም ጌታ ኢየሱስ ይመጣል። ብንሞትም የት እንደምንሄድ እናውቃለን ማለት ነው። የት እንደምንሄድ የምናውቅ ትውልድ ነን። የሰከረኑ አሎታ አከሲት ነው የቹ የሰከረኑ ንቤና ይቹ ቢለፋ ኩረክነ ቀባ ቆሩምሰ ቀባ ማሊፍ ሲንፈቃት ቢለፋ ኩኒ ሰይጣና ድሩራን ረት ገደርበሜ ሀሚነሳ ፍደቴ ኦፍቶልማ ሳፍደቴ ዋቀዮ ረት ከው ሳፍደቴ ዋቀዮ ለሉ ሳፍደቴ ተስትገራ ቢለፋ ከነት ገደርበሜ ከናፉ ቢየለፋ ኩን ሸኑ ይረጅርኩኒ ቢየለፋራ ወር ጅርተን ይብስ ወዮ ጀዳሜ ሸ ወዮ ጀዳንቴ ብረጅራ ማኒ ሰይጣን በጥቂት ጊዜ እንዳለ ያውቆ በቁጣ ወርዶዋል። ምድር ላይ ያላቸው ወዮል ሲባል ድምፅ ያለበት ወዮ የተላለፈበት ምድር ላይ ናለ። ጌታችን ኢየሱስ ደግሞ መጥቶ ምን አለ መሰላችሁ? አይዛችሁ ዓለሜን አሸንፌ አለው አለ። ጌታ ኢየሱስ ክርስቶስ ያሸነፈ ቢሆንም ማለት ነው ዓለሚቱን ኢየሱስ ክርስቶስ ይሄንን ዓለም አመጸኛውን ዓለምን ኢየሱስ አሸንፈዋል። እሱ ያሸነፈ ክልል ውስጥ ነው ያለን ማለት ነው። ምንም እንኳን ዓለም አመጸኛ ብትሆንም በክፋት የተሞላ ቢሆንም ግን እኛ የገባ እኛ የክርስቶስ ደም ያለበት የገባን ክልላችን ማለት ነው ክርስቶስ ደም አለበት። እዶኑ ይጅሩ ናኖ ከሰ ጅሩ ኢገ ኢየሱስ ከሰ እናተ እርገ ጅራነቲ ኑኔቹዳም ቢለፋዮ አማተ ኢዮቹዳም ነጋ ከሰ ጅራይቹዳ ፈገኛ ቢያ ግብጽ ኢፊ ቢያ ግብጽ ከሰ ተቹዳ እስራኤል ኢፊ ወረ ግብጽ ግዱት ማልቱ ተ ጉያ ተቆ ኢሳን ቡኬር አልከኒ ወረ እስራኤል ብራ ማጉያ ቱር አግተኒ ገራገሩ ማኒው ማማቹ ወሩ ዋቀዮ ጅንጅሩኒ ወሩ ዋቀዮ ጅንጅር ወሩ ዋቀዮ ትን ኤከሜ ወሩ ዋቀዮ ትን ኤከሜ አከከና ነደባ ጅቹር አልከኒ ጉያ ቱ ኡመሜ ጅቹር ሀልካኒፍ ጉያ ኮንካ ኩሞፋ ኬሰት ሰባሳፍ ሰባ ከኩቲ ሰባ አብርሃም ሰባ አብርሃሚ ዋቀዮ አብርሃሚ ከኩ ገሌ ቱሬ ከኩ አብርሃሚ ዳን ገለሜቱ ዱደ ዱበ ሰባ ከናጅረ ፉልዱረ ሰባ ከናጅረ ከናን ጀና ነው ዲና ከፈደት እሳኒ ሚዱ ዳፊ አማ ፈደሌ እናተ ሂደ ጀር ከና በሌሱ እንደንደው ነማ ከኩን ረጅሩ ነመርከ ዋቀዮ ረጅሩ ሂሎላማ መሌ ሞም ሎለሙ ገሩ ሎለማ የእግዚአብሔር እጅ ያለበት ትውልድ፣ የእግዚአብሔር ቃል ያለበት ትውልድ፣ የእግዚአብሔር ቃል ኪዳን ያለበት ትውልድ ምንም እንኳን ውጊያ ውስጥ ቢኖር ማለት ነው፣ ምንም እንኳን ጠላት ቢዋጋቸው ማለት ነው አያሸንፋቸውም። በቃ እስራኤልና ግብጽ ሀገር ማለት ነው እስራኤልና ግብጻውያን መሀል ምን ሆነ? ሌሊትና ቀን ሆነ። እግዚአብሔር ልዩነትን ፈጠረ ማለት ነው። ልዩነት ከእግዚአብሔር ጋር በምንሆንበት ጊዜ በክርስቶስ ስናምን ማለት ነው፣ በክርስቶስ ደም ውስጥ በምንሆንበት ጊዜ ማለት ነው፣ ምንም እንኳን እቺ ዓለም በአመፀኝነት በተንኮልነት ብትሞላ ማለት ነው እኛ ዘንድ ምን ይሆናል መሰላችሁ? ጽድቅ ይሆናል። የጽድቅ ጌታ በውስጥ ከገባ የስ ሃሌሉያ፣ ጽድቃችን ኢየሱስ ነው። እኛ ምንም ጽድቅ የለንም። ሰው በስራ ይድናል ይላሉ አንዳንዶቹ። የለም ሰው በምኑ ስራ ነው የሚድነው? መናገር ከተፈለገ መተንተን ከተፈለገ የሰው ተንኮል እሱ ነው እንጂ ምን አለ? የሰው ጠማምነት ነው እንጂ ምንድን ነው የሰው ስራ? መልካም ስራ በመስራት
መዳን ይቻላል ተብሎ የሚሉ አሉ። መጽሐፍ ቅዱስ አይልም እንደዚህ። መልካም ስራ እንዳለ ሆኖ ግን የመዳን ጉዳይ ስራ በኢየሱስ ክርስቶስ ብቻ ደሞ ተፈጽሟል። ደሞ ተፈጽሟል። ወደ ተፈጸመ ወደ ተሰራ ወደ አለቀው ነው እኛ መግባት ያለብን ማለት ነው። ክርስቶስ ራችን ሰርቷል ማለት ነው። ተፈጸመ አለ ኢየሱስ። ተፈጸመ ሲል መጋረጃው ከላይ እስከታች ተቀደደ። ራወተሜ ረጀናንትዩ ጎልጋን መነቁርቁ ለማቀሰ ትረጅቱ ጀቹ እኒ ጎልጋ ትረጅቱ ጀቹ ነማፊ ዋቀ ግዱ ትረሱኒ አዶለማት አዳን ዳየ አዳን ባይቹ ድራኒ ፉልድረኬኛ ፉላ ዋቀዮ ጅነኮ ነገር ወንት ኢጀረኑ ትረ ትረ ረጀቹ ዋን ፉልድረኬኛ ትረ ትረ ረጀቹ ሰከናካሴ ኢየሱስ ዋቀዮ ጅን ወልትኑ ባሴቹ ዋው ሃሌሉያ ዋቀዮ ጅኖ ሮሎሌ አደበጅሩ ጀቹንስ ወረደለሳ ዮክንሞ ወረ ዋንታ ዋቀዮ በርባዱ ኬሳ ክላ ዋቀዮ ኬ በርባዱ ኬሳ አለባን ወረ አሪያማኒ በከቲ ፓፋማኒዳም ሳልፓስ ንቲ ፈካቲን ወረ አሪያሜ ኢልሚና ማራ ጀልቀበታር ያሜጅረ ጀቹ በየራቹ ክላ ማነ ዋቀዮ ኬሳ በየራ ጃላለ ኬሳ ኤጉምሳ ኬሳ በየራ እዶጉቱ ኬሳ በየራ ኢየሱስ ክርስቶስ በየከነትዩ ሳሪያሜ ከነትዩ ኦልጋሽ ጎልግቸሰን አይቹ ኢሰተርሳሴ ዋቀዮጅኖ ልትሉባሴ መጋረጃውን ቀደደና ከእግዚአብሔር ጋር አገናኘን ማለት ነው። ከእግዚአብሔር ጋር ለመገናኘት በፍጹም በሌላ መልክ በምንም ሌላ ቻንስ አልነበረም። በክርስቶስ ብቻ ነው ከእግዚአብሔር ጋር መገናኘት የምንችለው። ማለትም እግዚአብሔርን ማየት የምንችለው፣ እግዚአብሔርን ስመጥራት የምንችለው፣ መንግስተ ሰማያት መግባት የምንችለው ማለት ነው። ጨራን ቀምን ጨራብራን ትሬቹ ስላኑ ኢየሱስ ሰከና ፍየዳ ጋኒ ወጂከ ነው ጀቴቹ ካናፍራ ወተ ሜረ ጀናኒ ትዩ ጎልግቺ ሱኒ ጋፈሰና ደጀ ኤጀቹ ጥፋ ሰቱሬ ሰነትዩ በነ ሜጀቹ ዱካናቱ ከኤጀቹ ኢየሱስ ክርስቶስ ጎፍታ የጌታ ስም የተባረከ ይሁን። ኢየሱስ ጌታ ነው። ካናፊ ዋቀዮን ፋርፈጣ ጀዳጋ ባንፋርሳ ካናዳ ዋቀዮን Angosa koratta maskri bantola hallelujah angosa koratta sabiya gipsi ke satte wa qayyo sabasab gori koratta achide biya gara dubat gara kakko mo fatte chide ma koratta mal gori wa qayyo dawt duka yirotu mal gori muse duka yemotra jada ichuram karabra dan koratta angosa jara na koratta in koranna esarganna esakoranna chafata kulqulla ke sargan chafata kulla manu dubata sifakkat sena saba sarati waqayyo wanta nojete dibata saba du'i itti murtefame wor bara mordokios nami waqayyo jettu ulamoti durata wardiya dachuna asterimo mala waqayyo malan saba sa ega malan saba sa faisa waqayyo ogumara asterini moisati kashe hadamanago moti kore la bagot chachonese gifti na chirti gifti gore la fagot namasaf jede waqay guya tokof jede waqay zabella ullum gise alle mordiokios malat ne egzaber sew kayudone andikan yudoch indemimotu ye mot furd indemimot abacho ullu slemyaq alatacho slemaytanya egzaber andikan ዘበኛ መስሎ የእግዚአብሔር ሰው እግዚአብሔር አስመስሎ ዛስቀምጣውታል ማለትም እግዚአብሔር የደበቀ ይባላል። እንደዚህ አይነት እግዚአብሔር ያስቀመጠ ይባላል። ዝም ብሎ አጋጣሚ አይደለም ማለት ነው። ሞርዲዮክዮስ እዛ መኖሩ ማለት ነው። ህዝቡን ለማዳን ብሎ ነው እግዚአብሔር። ቅሬታዎቹን ለማዳን ብሎ ነው እግዚአብሔር። ምክንያቱም ለምን ሲባል ከነሱ ውስጥ ህዝቡን የሚያድን በትረመንግስ ከነሱ ነው የሚወጣ ከየቲም አይደለም ከነሱ ውስጥ። እግዚአብሔር ከርቀትም ያየው ነገር አለ። ዋቀይ ፈጎዲ ዋንላሉ ቀባም ዱደገይ ሩባ ዋላላ አላላ ከጌሳው አባሱ በርባዳው አቀይ ከናፈረገቲ ከፈላ ጅርታ ከናፈረገቲ ባሳ ጅርታ አቱ ከስማን ንፍተምቲ ነመገቲ ባሴ ጅራታ ሲንዱባን
አብርሃም ከቲባ ስናንሰም ንስራይ ቢያ ግጽ ከ ሰባፈም ሳያለተን ወቀይ ጋፈሰም ንስምቦ ገርቡ ማንት ባየናን ከአብርሃም ጋር የገባውን ቃል ክዳነ ሰበ እኮ እግዚአብሔር ያስባል እኮ እግዚአብሔር ስላንተ ያስባል ስላንቺ ያስባል ምን አይነት የተከፈለ ዋጋ አለ ምን ይታወቃል ከቤተሰብ ውስጥ ራስ እኮ የሚከፈል ስለ ወንጌል የከፈለ ሰው እኮ ይኖራል እናቲነ አባቲነው የከፈለ ምን ይታወቃል እግዚአብሔር የሆነ ነገር አንተን ዛሬ ማለት ነው የዛሬ ቀን ባንተ እግዚአብሔር የሆነ ነገር ልስራ በዚህ ዘመን ማለት ነው ክፋትና ጥፋት በተሞላበት ጊዜ ጥላቻ በተሞላበት ጊዜ ሰው በአይኑ እንኳን እርስ በርስ ማየት በሚጠላበት ዘመን ውስጥ ዛሬ መኖራችን ራሱ እግዚአብሔር ለዚህ ዘመን ቅሬታ ያደረገበት እግዚአብሔር አዋቂ ነው የሮማ ከነገሰት በየለፋኩን አማናምኒ እጃወለርጉ ጅብራ እጃወለርጉ ጅቦ ማነገር ሲሳ ሲ አርጉን በርባር ሲነጄ ሳጅራን ወለጄ ሳጅራቹ ሮለርጉ ጅቤ ስላንስ ማነርጉ ጅባን ትዩ አጀሰኒ ለበም ሲሱምቲዴ ኢሰከሲ ከሰ በርከሲ ከሰ ማወከጅራን ዋቀየ ወይቶኮ ሀፍቴቶኮ ጀሬታስ ኑአም ቢፈቴ ታ ዋቀየ በርከሰ ተዋናም ቢፈቱ ቀባ ዋንካው ቀባ ከናፍ ጀሬ አንጎሳ ቆረጣ ጀራ የሱን ስራ አስቡት እንደገና ማለት ነው ወጂድን ቅሲሳ እንጀት ለቆብሰጀንራ ወጂድን ቅሲሳ እንኒ ወጀት ሚልክታ እንኒ አርግሲስ ፍርዲ እንኒ ከነሲ ያደጣ ሚልክታ እንኒ ወጀት ፍርዲ እንኒ ከነሲ ያደጣ ባሪያዎቹ የአብርሃም ዘር የአብርሃም ዘር ለሱም የአብርሃም ዘር በጣም የሚያስገርማችሁ ማለት ነው በዚህ ቁጥር 5 ላይ የአብርሃም ዘር የተመረጡ አብርሃም ማለት የተባረከ ሰው ነው አብርሃም ጀቶኒ ከነብፈሜ ዱደሳ ከሳ ሞቶ ተጥበ ጅርበሳ ከሳ ሰበቱበ ሰበጉዳ ሞቶታ ኩያተኮ ዋቀዮ አብርሃምን ዋሜ ቢየሳ ከሳ ባሴ ዶኒ ዳለተ ከሳችሁ ቢየብራት ከሰ ገንደረት ዳለተ ሰና ከሳ ፉደደሜ ነማ ፉደደማ ሮተኮ ተኮ ዋቀዮ ጀራና አከከኩን ዋቀዮ ፈከወጂ ዋቀዮ ራወነ ወንት ሚለ ፉዱ ነማደርኩ ንጅራም ሸተኮ ተኮቹ ዱባቹ ይዋንት ሲኖርኩ ጀራ እናን ይ ዋቀዮ ማልኮደ ካይደና ፕራቪቲን ለፈጣጥን ስታገር ሲሳቲ አዶነንት ሲገስራ ክትንጀሬዱ ፉደደ መቹ አቦዋ ቀየሮ ተቆተቆ ዮይሰራ ጋውዳ ነሚ አዳበይ እዶር አባነ ይሰራ ገኙቲ ስላኑ የጣምነ ዮሳፊሮ ከኑ ደጣምነ ደተቆተኑ ገሰዋ ቀይ እዶ ወጭንጅረት ተጆ ዱቢዋ ቀዮ ከሰለ ምትሬ አባብላታሎ ወደ ምድር ባዳ ወስዳታሎ የልቡን የልቡዋ እንደሞ አናግራታሎ አይ ነንሶ ሰባይ ዶናት ጀጌ ሰይጣን ይ ዋለቀ ጀዲ እቲማይ ድቢ ዋቀዮዳ አልተቆጠቆ ዋቀዮዳ አፍግረላቸው እናደዱ ዋቀዮን ነገው እናደኑ ደተቆጥኑ ጌሳቹ አብርሃም ማንፍራቴት ዩ ደደብራት ጌስ አዶናኒ ሲታገርሲ ዝረክ ጀደን ቱኒ ነጀጀም ነዮነ ስራነ ምንጅሩ ነምነማ ጣለውኒ ኩናፍቴን ኩንጀቻ አጀጀሜ ደመቹ ዶኒ ደክቲን ጀኑ ደቀይቹ ካናፍ አብርሃም እት ሰባቱ መቃን ሳንካፎ ማቹ አቦተ ነማ ወንድማ አንተ ታይብጀቹ ካኩን ካንኬ ሰካም ኤቢ ካንኬ ሰካም ኤጅሬንጅ ካንኬ ሰካም እንዩዳ አብርሃም ሞቲን ኢሳኬ ሳባን ሰምኒ ኢሳኬ ሳባን አብርሃም ኢየሱስ ክርስቶስ ኮፍታ ነገስታት ከየት ወጡ ከአብርሃም ነው ወጡት ለምን ሲባል ታዘዘ እግዚአብሔር ሂዲ ባለበት ሂዲ ወዳለበት ሄደ ወደ ግራ ወደ ቀኝ ሳይል ማለት ነው ወዳ ሳየው ምድር ሂዲ ሲባል ሄደ ስለዚህ የቲም ቦታ ያብርሃም ስም እናሳል ማለት ነው ያብርሃም አምላክ ይባላል የኔም አምላክ የናንተም አምላክ ዛሬም የኔም ያብርሃም ብቻ አይደለም የኔም አምላክ ነው የናንተም አምላክ ነው በጌታ በኢየሱስ ደግሞ የሁላችን አምላክ ነው የጌታ ስም ይባረክ
ባሪያዎች የአብርሃም ዘር ባሪያዎች የአብርሃም ዘር አብርሃም ዘር ወደነን ጠላን የአብርሃም ዘሮች ነን የእስራኤል ስለዚህ አሁን ለምሳሌ እስራኤል የአብርሃም ነን ይላሉ ጌታ ኢየሱስ እንደ ማይ ይቀበሉ ዘራችን አባታችን አብርሃም ነው ይላሉ ይመካሉ ግን ጌታ ኢየሱስ ነው ይቀበሉ አሳዛኝ ነገር ነው አብርሃም እኮ እንደነሱ አይደለም እነሱ ደረታቸውን ነፍቶ የማይታዘዙ ናቸው አብርሃም እኮ ታዛጅ ነው የሱ የአብርሃም እኮ አባታችን ነው ይላሉ ደግሞ ጌታ ኢየሱስ እንደው አንድ ቦታ ላይ ምን አለ መሰላችሁ አይደለም አባታቸውን አቃለሁ አለ አባታቸው እኮ አለ ዳብሎስ ነው አለ የሚያሳዝን ነው እንዴት አይነት ነገር ነው ጌታ ኢየሱስ እንደዚህ አይነት እነዛ አብርሃም አባታችን ነው ይያሉ ጌታ ኢየሱስ የእግዚአብሔር ልጅ ማይቀበሉን በትቢት የሚናገሩን እንዲህ ይላቸው ነበር ኖኖ አባታቸውን አቃለሁ አለ እሱ ሲጀመርም አለ የአሳት አባት ነው አለ አሳተኛ ነው አለ ሌባ ነው አለ እና የሌባ ልጅ ሌባ ነዋ የገዳይ ልጅ ገዳይ ነዋ ለዚህ ነዋ ኢየሱስ ክርስቶስን ለመግደል ይፈልጉ ነበር አባታቸው ማን እንደሆነ ኢየሱስ ቁጭ አድርጎ ተናግሯል አይፈራቸውም እኮ ይናገራል ያለ ጊዜስ ምንም ማድረግ ስለማይችሉ ማለት ነው እነሱ ዝም ብለው በቃ ስራቸው ምንድን ነው እሱን ላይ ለማውረድ ድንጋይ መሰብሰብ ይጀምራሉ ብዙ ጊዜ ማለት ነው እውነት ለእውነት ቦታ የሌላቸው ሰዎች እውነት መቀበል የማይፈልጉ ሰዎች ለእግዚአብሔር ለመታዘዝ የማይፈልጉ ሰዎች ለእግዚአብሔር መገዛት የማይፈልጉ ሰዎች ድንጋይ ይለቅማሉ ላይ ማለት ነው ወርዋሪዎች ናቸው ማለት ነው ሁሉ ጊዜ በቃ ተናዱ በቃ ተበሳጭቶ አባታችን ነው አብርሃም ነው ብሎ ኢየሱስ ግን ተናገረ ትክክለኛ አባታቸው ማን እንደሆነ ተናገረ አባንከ ሰኔ ዳብሎስ ይትንጀረን አባንከኝ አብርሃም ጀጠኒ ካና ወነታው እንደንደሰን ይትንጀረን አባንከ ሰኔ አብርሃም ምትየን እንበ ከባከ ሰንጀረን ዳብሎስ እንዲ ማይደ አባሶ ባት ጀልቀም ወተ እነጀሰስ ይደን ካናፍሰ ጀስ ወርባዱ ጆለነ ማጅ ጆል አባንከ ነጀስ ወተ ጆለነስ ነጀፍት ምትረ ካናፊ አጀሱ አብ ኢየሱስን አጀሱ ብለኝ አጋበር ባደ ቱትሮን አጋፍናነ ቱትሮን የአብርሃም ዘሮች እንደገና ደግሞ የያዕቆብ ልጆች የያዕቆብ ልጆች የያዕቆብ ልጆች እንዴት አይነት ናቸው ምገርማቹ በአብርሃም ላይ ነገሩ አላለቀም ከአብርሃም ወደ ይስሐቅ ከይስሐቅ ወደ ያዕቆብ የሚተላለፍ ነገር ነው ማለት ነው እንደ በርፈት እንደ ደርባቹ ለመዋቀዮ ይሮታተን ወንቲ ጋር እንደርባቹ እስንራ ጋር ጆለከ ሰንትራባይቹ አባከ ሰንትራ ሰንትፋይቹ እስንራ ማገር ጆለከ ሰንትዴማይቹ ኦላዲትዴማይቹ ፒያትዴማይቹ ገረስትዴማ ገረናትዴማይቹ ዋቀዮ ዶንጅሩ ኒበከማይቹ ሂራብሰማ ወጂጋሪ ነው ጂዋቀዮ ኒራብሰማ ኒባየታ ካናፍ ነምኒ በዳ ወጂዋቀዮ ዮኪንዱ ቢዋቀዮ ራፍ ዶዳባ ዮሮሲን አባይቾ አታው ማለዋን ጉዳስን ኢቦኬሳስ ንቅሲ ፈቺሱ ኬሳ አስረት ዱቢ ዋቀዮ ማልጀዴ ዋቀዮን በርባደጣ ለጴን ዋቀዮን በርባደቱ አገመዱ እግዚአብሔርን የሚፈልግ ልብ ደስ ይበለው ይላል ሰዎቹ እግዚአብሔርን ሳይፈልጉ ደስ አይፈልጉታል የእግዚአብሔር ቃል ደግሞ እግዚአብሔር የሚፈልግ ልብ ደስ ይበለው ይላል እግዚአብሔርን ሳንፈልግ ደስ አንፈልጋለን መጀመሪያ አንድ ቁጥር እግዚአብሔር ነው የሚፈልገው እግዚአብሔር ከተፈለገ ከእግዚአብሔር ጋር በሚሆንበት ጊዜ ደስታ ከኛ ጋር አለ ዋቀዮን ጋፈ በርባደን ነምኒ ዋቀዮ ድሮ አንተ ኮበርባደ ገመቹ በርባደ ገሩዱ ቢ ዋቀዮ ማልጀራ ለጴን ዋቀዮን በርባደቱ አገመዱ ጀላን ለኮብሰ ጃራቲ አከስጀላ እሲን ሰኝን ኦጅቶታ አብርሃም እሲን ኤልማን ያዕቆብ ወሪ ኢሳፍ ወርሳ ፎምተን ከነያደጣ ሆጀቶታ
hojjetoota isini sanyii hojjetoota sanyii isin sanyii hojjetoota abrahaam isin ilmaan yaaqoob abrahaam hojjetaa waaqayyo ture innaante abrahaam zarooch abrahaam zarooch yaaqoob lijooch ilaal aitachon እግዚአብሔር ስራ አስደናቂ ነው አስገራሚ ነው ሂታላለፋል በያለው ከአብርሃም ወደ ሲያቅ ከሲያቅ ወደ ያዕቆብ እንደበርፈታ ድብዋቀዩ እንደደር በለማት ከሰይ ሲነጥበ ሲነጥበ እንጅራቱዩ እንሞ ማሊዳ አብርሃም ራ ገረ ሲያቅት ሲያቅ ራሞ ገረ ያዕቆብ ገረ ያዕቆብ ትሰራብሰ ሜዳ ጀቹ ያዲ ዋቀዩ ፈራሪ ዋቀዩ ኤቢ ዋቀዩዳ ከናፍ ማልጀደኑ ያደጠ ወንት ያደኑ ጋፋ ከም ያደና ጋፋ ጫፈተ ኩላ ድብብ ነ ድብ ዋቀዮ ገርጋር ሰዋቀዮ ይያደና ይቹ ባሪያዎቹ የአብርሃም ዘሮች ያዕቆብ ልጆች ወሰሐቱን ሃሌሉያ አሜን ኢየሱስ ክርስቶስ ጎፍታ ባየና መተተላ ይቹ ዋቀዮን ቀባቹን እንድመረጫላ እግዚአብሔር ከእግዚአብሔር ጋር መሆናችን ከሁሉም ይበልጣል በአለም ሳላችሁ መከራ አለባችሁ አይዛችሁ አሸነፍኩ አለው ጌታ ኢየሱስ ምን እንደሆነ ታቃላችሁ በሱ ሐሳብ ውስጥ በሚኖርበት ጊዜ ከዚህ ዓለም ክፋትና ጥፋት እናመልጣለን እንዳናመልጥ ምንም እንኳን ክፋት አመጸኛው ሰይጣን ቢፈልግም እንድናመልጥ ኢየሱስ ክርስቶስ ከሰማይ ሰማት መጥቷል እና ኢየሱስ ክርስቶስ የሚያስመልጥ መንገድ ነው ያስመልጣል ማለት ነው ከሚመጣ ቁጣ ከሚወረወር ፍላጻ ያድነናል ኢየሱስ ክርስቶስ ጌታ ነው ጥየርፉ ጥየቦባ አይቸበራ ኡኩባ አዴማ ጀላከኑ ባሱ ደንደው ኢየሱስ ክርስቶስ ይዳ ከለኑ ዋቀዮት ይፈታው ገርጋራ ዋቀ አብርሃም እንከን ሲያቂ እንከ ያዕቆብ ከናፊ ኦቦሎተ ዋቀዮ ሰጋሪቴ በርባደቹ ከኛ ሰትገ ማኔጅራቹን ከኛ ያዳ ዋቀዮቲ ወንድሞቼና እህቶቼ እግዚአብሔር መልካም ነው ሱንም መፈለግ ከሱ ጋር መሆናችን ከሚመጣ ቁጣ ከሚወረወር ፍላጻም ንድናለን ማለት ነው እግዚአብሔርን በመፈለግ ማለት ነው የጌታ ስም የተባረከ ይሁን ስለዚህ መዝሙረኛው ምን አለ እግዚአብሔርን የሚፈልግ ልብ ደስ ይበለው አለ ናርስቱ እግዚአብሔርን የሚፈልግ ልብ ደስ ይበለው የሚል ነው ለጴን ዋቀዩን በርባደት አገመድ ሳጀሩ ደጀቹ ለማታድረን ጉያራዳ እረትዱ በቻቱሬ ዋቀዩን ጋፈ በርባደኑ ገመቹ ቀምና እግዚአብሔርን በሚንፈልግበት ግዜ ግዜ ማለት ነው ሰላም አለን ረፍታ አለን ሁሉ አለን ማለት ነው ወገኖች አንዳንድ ግዜ ሰዎች እንዲላሉ ሁሉ ነገር አለ ሙሉ ነኝ የሚሉበት ጉዳይ አለ ምንድነው ሰውን ሙሉ የሚያደርገው እግዚአብሔርን መፈለግ ነው የሚያድነው እግዚአብሔርን መፈለግ ሰው ሙሉ ይሆናል ገንዘብ ውቀት ሀፍታም መሆን አይደለም እግዚአብሔርን መፈለግ እሱም እንዳለ ቦታ አለ ቢሆንም ግን ሁሉ ነገር ኖሮን ማለት ነው በዚህ ዓለም ላይ የሚፈለገው ነገር ሁሉ ኖሮን እግዚአብሔር ከሌለን ዜሮ ነው በዜሮ ነው የሚባዛ ማለት ነው የመጀመሪያ አንድ ቁጥር እግዚአብሔር ከኛ ጋር መሆን ነው ምክንያቱም የእግዚአብሔር ቃል ሲናገር አንድንን ከተማ እግዚአብሔር ቃል ተጠበቀው እንዲው ነው ሰራተኛው ጣባቂው እንዲው ከንቱ ይለፋል ይላል ከጧት ጀምሮ እስከ ማታ ድረስ አንድ ሰው ቢለፋ ስራ ቢሰራ ማለት ነው እግዚአብሔር ከለለበት ከንቱ ነው ይላል ነምተኩ ገነማ ቃሴ መከልከላቴና አፈርፈሜ ዋቀዮ ከሰይና እንጅሩቶ ያከስማ እንደደባይላ መጋላቶኩ ዮግንሞ ደላቶኩ ዋቀዮ እና ይሄ ጉታ ይገራ ድብ ዋቀዮዳ ነምኒ አከስማኒ ዋንተኩ ጎቹ እንደንደወቹ ነምኒ ዋቀዮ ማሌ ዋጎቹ እንደንደወቹ አፈርፋሞ እቹን ወጀቹ ጀቹን ጭቡራቹ ምት አጭከሰ የዋቀዩ እንጅሩተ እቹ ሲዱካ የዋቀዩ እንጅሩተ እቹ ነምነ ደብራን ቪጋ ፈን ቪጋ ዮንጀረ እንተ ዋቀዩ ከሰ ጅራቹ ከበቹ እዶተ ከረቁ የሙካት ዋቀዩ ከሰ ጅራቹ ከበቹ አንድ ነገር ለመስራት አንድን ቢዝነስ ሰራለው ብለ ሲትነሳ እግዚአብሔር መኖር አለበት ያ ነገር ውስጥ ማለት ነው
ከእግዚአብሔር ጋር ቁጭ ብለ ተነጋግረ ያንን ነገር ከእግዚአብሔር ጋር ተፈራርሜ መነሳት አለበት መስራት አለብኝ የተኛውም ነገር ማለት ነው ስራ ስለተባለ በቃ ስራ አለ ስራ ስለተባለ እግዚአብሔር የሌለበት ሁሉ አይሰራም ምክንያቱም ጥቅም ስለሌለ ማለት ነው ከንቱ ስለሆነ ማለት ነው እዚህ ጋር እግዚአብሔር ያለበት ታሪክ አለ እግዚአብሔር ያለበት በረከት አለ መስሙረኛው ማለት ነው ሲያስቀምጥ ደሞ እሱ ብቻም አይደለም ሁሉ ጊዜ እግዚአብሔርን ማመስገን ነው ያገኘን ነገር ላይ እግዚአብሔርን ማመስገን ነው የሰማን ነገር ላይ እግዚአብሔርን ማመስገን ነው ሁሉ ጊዜ ማለት ነው ምስጋናችን ደሞ ለእግዚአብሔር ማቅረብ አለብን ዋቀዮን ሞገለቴ ፈጭው ቀም አስረተ ባን ፋርሳ ካናዳ ዋቀዮን ሲሞገለቴ ፈጣ አጀ ዋንማ አርገን ከሰት ዋንማ ሆጀን ከሰትሞ ዋቀዮን ሞገለቴ ፈጭው ቀም ዋቀዮት ሞገመዱ ቀም ፋርፈዳ ፋርፈዳ ዘምሩ ይላል ዘምሩት ማዘመር ነው በቃ ማን ይከለክላል ኪቦርድ ለም በሚን ያለ ኪቦርድ እግዚአብሔር ማመስገን ይቻላል እግዚአብሔር እኮ ኪቦርድ ለም እኔን ዝማሬ አልሰማ ማልም እኮ አይልም እኮ አይልም ካልቢ ሆነ በመንፈስ በእውነት የሆነውን ግን እግዚአብሔር ይሰማል ኪቦርድን ቀቡ ፈርፈና ከሆነ ዋቀዩ ይነገው በሬዳን ጅሩ ስሪት ቅንዴፈማን ጅሩ እንዲጀሉ አከነሙማ ናማት ጀረማ ማለ ዋቀዩ ፋርሳ ፈርፈና አት ፈርፈቴ ሰገለቴ ፈቱኒ ደገፈታ ዋቀዩ ጉረት ቀበረ ደገፈታ በሬዳን ጅሩ ኪሎሌ በዳሚቲ ሰገለንሳ ከንጀት ወናተ ዋቀዩ ትንቶላ ገለታ ዋቀዩ ገለታ ገለታ ጀቴሩት ዋቀዩ ገለቴ ፈቶቹ ሃሌሉያ ና እግዚአብሔር መልካም ነው እግዚአብሔርን አመስግኑ ፊቱን ፈልጉ እናንተ አብርሃም ዘሮች ያዕቆብ ልጆች ይላል የእግዚአብሔር ቃልና ጌታ ብስቶ ባርካችሁ እስኒ ጆልደን አብርሃም እስኒ ጆልደን ያዕቆብ ዋቀዩን በርባደጣ ገለቴ ፈጣ መቃሳስዋ መጣ መቃሳዋ መጣ ሲሞን ጥሩ ይላል የጌታን ስም ጥሩ የጌታን ስም የሚጠራ ይድና ይላልና የእግዚአብሔር ቃል በወገኖቼ ወይ በዚህ ዘመን እንደው እግዚአብሔርን መጥራት ነው የሚያድነን እግዚአብሔርን መጥራት ነው ፈይሱ ደንደ ዋቀዮ ዋመቹዳ ዋቀዮ ስናይብሱ ሰገሌ ጉያ ራስ ማርቲን እንጥሙራ ጉያ ብራን ገወለ ገርት ነገራ ናቱራ የዛሬውን ፕሮግራም በዚህ ላይ ይጨርሳለሁ ሌላ ቀን እስከምንገናኝ ድረስ በሰላም ቆዩ ተባረኩ ወዳጃቸዋለሁ እስንንጃለጣ ናጅራጣ ያ ብራራን ገወለ ደብኑት ሌላ ቀን እስከምንገናኝ ድረስ በሰላም ቆዩ ተባረኩ